ትልልቅ የሚባሉ ሱሐባዎች ስማቸው ገኖ ገዝፎ ትውልድን የሚያሻግር ማንነት ገንብተው ያን ተራራ የሚያክል ስብዕና ይዘው የኖሩት ቁርአን ጋር በነበራቸው ልቅና ግንኙነትና ትስስር ነው ያ ማንነት የተገነባው። አንዱ ዱዓ አድርጉልኝ ሲል ልጄ ደርሷል፣ ዱዓ አድርጉለት አላህ ትዳር እንዲሰጠው ደግሞ ሴትም እንዲያገባ ዱዓ አድርጉለት ብሎ ዱዓ የሚያስደርግ ወላጅ እኮ ፈጥ ስድስት ዓመት ህፃን ልጅ ለአባቱ አባቴ እድሜ ስንት ሲደርስ ነው እኔ ጾታዬን የምመርጠው? ዛሬ ዋሽተን ቀጥፈን አጭበርብረን ብዙ ነገር ሁነን የምንገነባው ሀብት የምናሰራው ንብረት ነገ ለነዚህ ልጆች ነው። ግን ሰው ነው መረከብ የሚችል ልጆች ነው እየፈጠር ነው። ወላጅ ሳይቀር እኮ ትምህርት ቤት ሲልክ የሚያለብሰውን ልብስ አይደለም ቁርአን ቤት ሲልክ የሚያለብሰው። ቁርአን ቤት ነው የምትሄደው፣ የትምህርት ቤት ልብስህን አታበላሽ እየተባለ ያደገ ትውልድ እኮ ነው የፈጠሩ። ዛሬ የዘራነውን ዘር ነው ነገ የምናጭ ነው። ዛሬ ያልገነባነው ማንነት በልጆቻችን ውስጥ ነገ አንፈልግ። እንዴት ነው ኡሳማ ብን ዘይድ የነቢዩን አይን መሙላት የቻሉት ረዲየላሁ አንሁ? ከዛ ሁሉ ኺረተል ኸልቅ የምድር ምርጥ የተባለ ስብስብ ውስጥ ጦር እንዲመራ ይሄን ጦር ኡሳማ እንጂ አይመራውም እንዲባል አስደርጎ ነቢዩን ያስገደዳቸው ምን አይነት ስብዕና ቢኖር? ዛሬ ወንድነቱን የሚጠየፍ ወንድ ሆኖ ሴት መሆንን የሚፈልግ ማህበረሰብ እንድንገነባ እኮ ነው ምዕራባውያኖቹ የሚያስተላልፉት። ሴቷ በራሷ በሴትነቷ እንዳትኮራ፣ በማንነቷ እንዳትጸና፣ እናት እህት ሚስቱና ትውልድን እንዳትቀርጽ፣ ሺባ መሃን እንድትሆን የሚፈልግ ማህበረሰብ እንዲፈጠር እኮ ነው የሚያስተምሩ። ለዚህ ነው ልጆቻችንን ለዚህ ማህበረሰብ ነው ትምህርት ቤት ብለን ለቀን ዋጋ የምንከፍለው። ይህንን አስተሳሰብ በእነሱ ውስጥ እንዲነግስ አድርገን እንዲኖሩ ነው ልጆቻችንን የምንፈጥረው። ባንወልድስ? ኡስታዝ አቡበከር አሕመድ ጊዜያቸውን፣ ሰዓታቸውን፣ ሁሉ ነገራቸውን አጠበው በብዙ ጉዳይ እና ለሀገር በብዙ ነገር በሚሰሩበት ወቅት ላይ ልጆቹን እነዚህን ወጣቶች ታዳጊዎችን ማየት አለብኝ ብለው ከረጅም መንገድ ጉዞ እኛ ጋር መጥተዋልና መልእክታቸውን በደንብ እንሰማለን። የሚያስተላልፉልንን መልእክት ደግሞ በጣም በጥሞና መከታተል ይኖርብናል ማለት ነው። መርከዝ ነክና መርከዝ ላይ መደረግ ያለበት ሁላችንም ኃላፊነት እንዳለብን መልእክት ያስተላልፉልናል ማለት ነው። ኡስታዝ አቡበከር አሕመድን በተክቢራ ወደዚህ እንዲመጡልን ተክቢር፣ አላሁ አክበር ተክቢር፣ አረ ተክቢር፣ ማሻ አላህ። ኡስታዝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንግዲህ በቅድሚያ ይሄንን ስራ እየሰሩ ላሉት ወንድሞቻችን ትውልድን በማነጽና በመቅረጽ ሂደት ውስጥ የሚለፉ የሚተጉ ወጣት የቁርአን ሐፍዞቻችንና አስተማሪዎችን አላህ ብዛቸውን ይክፈላቸው። ልጅን ከመቅረጽ ትውልድን ከማነጽ የበለጠ እንደ እስልምና ትልቅ ቦታ የሚሰጠው ነገር የለም። በተለይ ቅድም ሲነሳ እንደነበረው ዛሬ እንግዲህ ይሄ ግሎባላይዜሽን ዘመን ውስጥ ነው ያለ ነው። ፈተናዎቹ በጣም አድገው በየቤታችን እኛ ሳናስባቸው ሳንፈቅዳቸው ሳንፈልጋቸው ከእኛ ቁጥጥር ውጭ በሆነ መልኩ እጅ ላይ ባለ ሞባይል እና ቤት ውስጥ በተከልነው ቴሌቪዥን ፈሳዱ እንደፈለገ እንዲገባና እንዲወጣ በተፈቀደበት ሂደት ውስጥ ልጆቻችን እኛ በምናስባቸው ወይም ደግሞ እኛ በምንፈልጋቸው ሳይሆን ያ ፊት ለፊታቸው ያለ ነገር በሚቀርጻቸው ማንነት ውስጥ ነው ያሉት። ለዚህ ነው ወላጆች ትልቅ ትኩረት ሰጥተው ልጆች ራሳቸውን ሊያውቁ ነጋቸውን ሊገነቡ የሚችሉበትን መሰረት እንዲጥሉ በተለይ እንደ አንድ ሙስሊም እና እንደ እስላም ማህበረሰብ ኢስላም የሚገነባው ከታች ነው። በእስልምና ታሪክ ውስጥ መለስ ብላችሁ ስትመለከቱ አዋኢል ላይ እንግዲህ የመጀመሪያው ትውልድ ተብለው የሚታሰቡት ከነቢዩ ጀርባ የቆሙት ከነ ሰይድና ብን አሊ ብን አቡ ጣሊብ ጀምሮ ያሉት እና አብደላ ብን መስዑድን የመሳሰሉት ትልልቅ በእስልምና ታሪክ ባለውለታ የሆኑት ትልልቅ ሰሓባዎች በልጅነታቸው እስልምና ውስጥ የገቡ በነቢዩ ስ ሰለም መድረሳ ውስጥ ያደጉ ከነቢዩ ስ ሰለም ተርቢያ የወሰዱና የኡማውን ኃላፊነት ተሸክመው እስከዛሬ ድረስ አላህ ይዘንላቸው እየተባለ ዱዓ የሚደረግላቸው እንዲሁ የመጡ አይደሉ። እነ ዘይድ ብን ሳቢትን የመሰለ ታላቅ የቁርአን ዓሊም አላህ ስራቸውን ይውደድላቸው። ዘይድ ብን ሳቢት እድሜያቸው 18 ዓመት ሳይሞላ ለእስልምና የተሸከሙትን አማና በእስልምና ታሪክ ውስጥ ታውቃላችሁ። ትልልቅ የሚባሉ ሱሐባዎች ስማቸው ገኖ ገዝፎ ትውልድን የሚያሻግር ማንነት ገንብተው ያን ተራራ የሚያክል ስብዕና ይዘው የኖሩት ቁርአን ጋር በነበራቸው ልቅና ግንኙነትና ትስስር ነው ያ ማንነት የተገነባው። ዘይድ ብን ሳቢትን ያን ደረጃ የሰጣቸው ዝም ብሎ የመጣ የከሌ ዘር ስለሆኑ ከከሌ ጎሳ ስለተወለዱ የከሌ ባላባት ልጅ ስለሆኑ ወይም ደግሞ በሀብትና በስልጣን ውስጥ ስለኖሩ አይደለም።
ከሁሉም በላይ የመረጡት እስልምናቸው የያዙት ቁርአናቸው ከሰው በፊት እንዲቀደሙ አድርጓቸዋል። ያ ወጣት ልጅ በእስልምና ታሪክ ውስጥ እድሜው ያነሰ 20ዎቹን ሳይጨርስ በሶስት የእስልምና ታሪክ ውስጥ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰይድና ከኸሊፋው ከአቡበከር ሲዲቅ አላህ ስራቸው ይድላቸው ከሰይድና ዑስማን ኢብኑ አፋን በሶስቱም ዘመን ውስጥ ቁርአንን እንዲሰበሰብ በሚታዘዝበት ጊዜ ሐላፊነት ተሸክመው የቁራኦችን ማስተካከያ ያያዙ ይሄንን ትልቅ አማና ለመሸከም የተመረጡት ዘይድ ኢብኑ ሳቢት በልጅነታቸው ነው ቁርአንን ያፈጉት በልጅነታቸው ነው ከነብዩ መድረሳ ውስጥ ወጥተው የእስላም ባለቤት መሆን የቻሉት ያን ክብር ያን ደረጃ የተጎናጸፉ ልጆቻችን ዛሬ ይሄ አውለማው የግሎባላይዜሽኑ አይኑን አፍጥጦ መጥቶ እንግዲህ ዛሬ እኮ ምዕራቡ ዓለም ላይ የሚኖሩ እህት ወንድሞቻችን የኛው ወገኖች ኢትዮጵያውያኖች እድሜ የደረሰ ልጅ ሲመጣባቸው አሜሪካ ላይ ሄዳችሁ ልጆቻቸው እድሜያቸው ከደረሰ ሃይ ስኩል ከገቡ ኮሌጅ ከደረሱ ወላጆች ጭንቀት ውስጥ ነው ያሉት ልጅ ምን ይሆን ነገ ጌይ ሆኖ የሚመጣው የዚቢያን ሆኖ የሚመጣው አንዱ ዱዓ አድርጉልኝ ልጅ ይደርሷል ዱዓ አድርጉለት አላህ ትዳር እንዲሰጠው ደግሞ ሴትም እንዲያገባ ዱዓ አድርጉለት ብሎ ዱዓ የሚያስደርግ ወላጅ እኮ ፈጥቷል አይታወቅም ምን ሊሆኑ እንደሚችሉ አይታወቅም በዚህ ደረጃ ነው ንጻነት ህፃን ልጅ ዛገር ላይ ህፃን ልጅ ዛሬ እኔ ሲያትል ላይ የገጠመኝ ነገር የዛሬ 3 ወር አባትየው ነው የሚነገረኝ የ6 አመት ህፃን ልጅ አባቱ አባቴ እድሜ ስንት ሲደርስ ነው እኔ ጾታዬን መምርጣለኝ አለ ምክንያቱም ጾታ መምረጥ አይቻልም እየተባለ ጾታ እንዳይነገራቸው ወላጆች ተገዳጅ ህግ መጥቶባቸው ባለበት ዘመን ውስጥ ይሄንን ፍጥራ ለመለወጥ የተፈጠረውን ህግ ለማዛባት የሰው ልጅን በዚህ የዘቀጠ ማንነት ውስጥ ለመገንባት በዲሞክራሲ በስልጣኔ ስም ትውልድ እየጠፋ ያለበት ማንነት የሚቀየርበት ዘመን ውስጥ ደርሰናል እነዚህ ትውልዶቻችን እኛ ልጆች ያ ነገር በምንም አይነት መልኩ አይደርሳቸውም ብላችሁ ታስባላችሁ ዛሬ እጃቸው ላይ በሚይዙት ቴሌፎን እነሱን ተቀምናቸው ወይም ደግሞ ከሶኩል አደረግናቸው ብለን በሚንሰጣቸው ባልተገደበ ባልተቀረጸ ወይም ተርቢያ ባልተደረገ ማንነት ውስጥ ምንድነው ሊያገኙ የሚችሉት እንዴት ብለው ነው መስጊድ ውስጥ መጣው ሐለቀተ العلم ወይም ተፍሲር القرآن ወይም ሐዲስ እና ፍቅህ መስማት የሚናፍቃቸው የሚያዩት አምሯቸው እንዲሳል የተደረገው ምጓጉበት ነገር ሌላ ስለሆነ ለዚህ ነው ወላጆቻችን ትርፋችን እነዚህ ልጆች ናቸው ዛሬ ዋሽተን ቀጥፈን አጭበርብረን ብዙ ነገር ሆነን የምንገነባው ሀብት የምናፈራው ንብረት ነገ ለነዚህ ልጆች ነው ግን ሰው ነው መረከብ የሚችል ልጆች ነው ወየፈጠር ነው የኛን ሀቅ ተጠብቀው ነገ አላህ አባቴን እናቴን ይማርልኝ ብሎ ዱዓ የሚያደርግ ልጅ ነው ወይ ምን ኸልቀው ያለ ነው በዛ ሂደት ውስጥ መፍጠር ይችላል ያ ስለምንጨነቅለት ስለምንገነባው ሀብት ያክል ስለ ልጆቻችን በእጃችን ስላሉት እነዚህ ልጆች ማሰብ ይችላል ወይ ለዚህ እኮ ነው ከትኩረታችን ይጀምራል ብዙ ጊዜ የተለመደ የሚነገር ነገር አለ እነዚህ መርከዞች በልመና ነው በጣም በትግል በጥረት ነው የሚፈጠሩት ዛሬ እጃችን ላይ ያለው ሀብትና ገንዘብ ምን ላይ እንደሚውል የኛ የሙስሊሞች ሀብት የት እንደሚያርፍ እናውቃለን ምን ላይ እንደሚሰጥ ለማን እንደዘረጋ እናውቃለን ቁርአን ቤትና ለመድረሳ ሲባል 100 ሺህ ብር እንደውለታ እንደ ክብር የሚቆጥሩ ነጋዴ ባለ ሀብት ያለበት ዘመን ውስጥ ቆን ያለን ለሌላ አልባሌ ነገር ግን ምን ያህል እንደሚወጣ እናውቃለን መድረሳዎቻችን እንደዚህ ነው መሆን ያለባቸው ቁርአን የሚታፈዝበት ማዕከል አይደለም ግን ምን ማድረግ አይችሉ ወላጅ ሳይቀር እኮ ትምህርት ቤት ሲልክ የሚያለብሰው ልብስ አይደለም ቁርአን ቤት ሲልክ የሚያለብሰው ቁርአን ቤት ነው የምትሄደው የትምህርት ቤት ልብስህን አታበላሽ እየተባለ ያደገ ትውልድ እኮ ነው የፈጠርነው ምን አይነት ቁርአንን የሚያከብር ትውልድ እንዲመጣ እንፈልጋለን በዛ አይነት ቅርጽ ቁርአንን እንዲያውቁትና እንዲኖሩት አድርገን አይኖርም ስለዚህ ነው ይሄ ቁርአን ስናከብረው ያከብረናል ስንተወይቶናል ያ ትውልድ የተከበረው መለስ ብላችሁ ታሪክን ተመልከቱ እስቲ አረቢያን ማህበረሰብ ያ ቁረይሽ ዘላን ማህበረሰብ አረቦች በነበራቸው ማንነት ዛሬ ይሄ ክብርና የነሱ ማንነት እንዲነሳ የነበረ መሰረት ነበራቸው አረቦች እንደ ግሪኮች እንደ ሮማውያኖች እኮ የሚታወቁበት ስልጣኔ የገነቡት ህንጻ የፈጠሩት ሲቪላይዜሽን እኮ አልነበረም እርስ በርስ ይበላሉ ዘር አንድ ጎሳ ከአንድ ጎሳ ጋር በግመል ተጣርቶ 40 አመት የተዋጋ ማህበረሰብ እኮ ነው አረብ ለአንድ ሰው ክብር ሲባል ሺዎች የሚያልቁበት يعبدون الحجر والشجر بنغالنا انجت يا ملكو بجاچو የሚቀርጹትን እንጨት ጌታ አርገው የሚገዛ ማህበረሰብ ዘላን ማህበረሰብ ሴት ልጅዋን ከነ ህይወቷ የሚቀብር ማህበረሰብ እኮ ነበር የነበረው ውርደት ኢሃና ብሎ የሚያስብ ያ ማህበረሰብ እንዴት ብሎ ነው ሊነሳ የሚችለው ያን ማህበረሰብ እኮ ነው ቁርአን መጥቶ ትናንት ታሪኩን ቀይሮ ትልቅ ደረጃ እንዲደርስ ያደረገው ቁርአንን ሲይዙ ተነሱ መጀረት ታሪክ ተስተካከለ የታሪክ አቅጣጫ ተለወጠ
የነሱ ክብር ተወሳ ዓለም ስለነሱ እንዲዘግብ አስገደዱት ታሪክን እስልምናን እንዲያነሳ ስለ እስልምና እንዲዘግብ ተገደደ ምን ቁርአንን ያዘ ትውልድ ተፈጠረ በቁርአን የሚኖር ቁርአን መመሪያ የሆነ በነብዩ ሰለላሁ ዐለይሂ ወሰለም ሱና የሚታነጽ ማህበረሰብ ተፈጠረ በአኽላቅ ተገነባ በስነ ምግባር የታነጽ በእስልምና ታሪክ ውስጥ ታውቃላችሁ እስልምና ታሪክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሪሳላውን ተሸክመው እስካለፉበት ለብዙ ግዚያቶች ውስጥ አይደለም በዚህ ደረጃ ዛሬ እንደምንሰማቸው ይቅጥ ያጣና የሰፈጥሮን ህግ የሚቀይር ማንነት ሳይሆን ዚና ሰርተው እኮ የተገደሉ እና ወይም ደግሞ ወርብጄ የተወሰደባቸው ወይም ማደባባይ ላይ የተቀጡ ሰዎች በጣት የሚቆጠሩ አሻራት ናቸው ለምን ትውልድ ታንጿል ማህበረሰብ ተቀርጿል አይደለም ተግባሩን መስማቱን የሚጸየፍ ማህበረሰብ ነበር እኮ እናታችን አይሻ ነብዩ ሰለላሁ ዐለይሂ ወሰለም ዚና ሰው የተናገሩት ነገር አለ አተዝኔ الحر يا رسول الله دي ደሙ ንጹህ ሲት ደሞ ታሪያ ሆነሽ ዚና ትሰራለች ብሎ እስከ መደንገጥ ቃሉን መስማት እስከ መደንገጥ የሚደርስ ማህበረሰብ ሆነ የተፈጠረው ሰይድና አቡበከር ሲዲቅ ኸሊፋ በነበሩበት ዘመን ኸሊፋ ሆኖ ባስተዳደሩበት ሁለት አመት ጊዜ ውስጥ ዑመር የመዲና አሚር ተደርገው ተሹመዋል በሁለተኛው አመት ዑመር መጣው አቡበከርን ጠይቋቸው ምንድነው ኢፋእ ሚነ السلطان ኮኑ ከሐላፊነት ያንሱኝ ወላች ምን ሆንክ አሚ መሸቀቲን ቀዳ ጠለብተ ልዕፋ ሰዎች እየተካከሰሱ እርስ በርስ እየተበላለሙ እየተበዳደሉ አስቸግረው ሆነው ወይ ከስልጣን መነሳት የፈለከው ሲሏቸው ዑመርም አይደለም አው ሁሉም ሐቁን አቀዋል ወንድሙ ሲቸገር ይደዳል ሲታመም ይጠይቃል አስፈልገው ነገር ላይ ይቆማል ሁለት አመት መዲና ላይ አሚር ተደርጄ ተቀምጬ እኔ ጋር ተካሶ የመጣ ሰው የለም ሁሉም ለራሱ አሚር ነው የነዚህ ሰዎች አሚር ሁኛ አላህ ፍት መጠየቅ አልፈልግም ያንሱኝ እኮ ነው የጠየቁት ሁሉምን ያጠፋ ማህበረሰብ መገፋፋትን መበዳደልን ማቆም የቻለ ማህበረሰብ በስነ ምግባር የታነጸ ለትውልድ ማንነት መሰረት የጣለ ማህበረሰብ ተፈጠረ ማን ፈጠረ ይሄን ቁርአኑ የታነጹበት መድረሳ ያ መድረሰት ረሱልላህ ሰለላሁ ዐለይሂ ወሰለም ይቀርጸው ማንነት ነው ይሄን ነው የምናስበው ቁርአን መድረሳዎች ብለን ስናስብ መራኪዝ እስላሞች ብለን ስናስባቸው ይሄንን ያንን የነብዩን ፈለግ ሰለላሁ ዐለይሂ ወሰለም ያንን የቁርአን መሰረት ለማምጣት ነው እስቲ አስተውሱ የኛ ልጆች አሉበትንና ያ ትውልድ የነበረበትን መቼም አቡበከር የናፈቁትን ጀነት ነው ይሄን ትውልድ የሚናፍቀው ዑመር የናፈቁትንና የጓጉለትን ጀነት የሰጉለትን ጀሃነም ነው ይሄን ትውልድ የሚሰጋው ግን ራሳችንን ንጽጽር እናስቀምጥ እስቲ የት ነው ያለነው ምን ላይ ነው የቆመነን ብለን ስናስብ ራሳችንን ማየት እንድንችል ያደርገናል አምሩ ኢብኑ አብደላህ አምሩ ኢብኑ አልአስ ልጅ ነብይ ሰለላሁ ዐለይሂ ወሰለም ጋር ክስ መጥቶበታል አይደል ክስ የመጣበት ፍናጎ ነው ወጣት ነው በወጣትነቱ ድንበር አልፎ ቤተሰቦቹን አስቸግሮ በባህሪው ተበላሽቶ እኮ አይደለም ያ ረሱላህ ይምከሩ ታበዛው ይሄ ልጅ ምን አደረገ በየቀኑ ቁርአን ያከተመ ነው ይምከሩት ራሱን እንዳይጎዳ ነብዩ ጠርቶ አበዛው አሉት ቀንሰው 15 አንዴ ካከተምክ ይበቃል አረ ያ ረሱላህ እኔ ወጣት ነኝ ይችላልው እሺ በ10 ቀን አንዴ ይያን ወርደው ከ3 ቀን አታሳንስ ከ3 ቀን በታች አታክተም አሉት ረሱል ሰለላሁ ዐለይሂ ወሰለም አስቡት ማያንን ስሜት ያ ረሱላህ ዳኒ አተመተ ሚን ሸባብ አራንቱ አላህ መልክተኛ እንደ ወጣት ነው በወጣትነት ይልደሰትበት አይከልክሉኝ ዛሬ በፈሳድ በአኽላቅ በተበላሸማንነት በተራ የሆነ ነገር አይደለም መደሰት የሚፈልጉት ቁርአንን በመቅራት ቁርአንን በህይወታቸው ውስጥ በመኖር እዛ ትውልድ ጋር ነው ይሄ ትውልድ የሚወዳደረው የሚፎካከረው ያን ማሰብ መቻል አለብን ለዚህ ነው መራኪዶቻችንን በደንብ ዞር ብለን ልናያቸው ለልጆቻችን ማረፊያ መቆሚያ ልናስብላቸው ዛሬ የዘራነውን ዘር ነው ነገ የምናጭ ነው ዛሬ አልገነባነው ማንነት በልጆቻችን ውስጥ ነገ አንፈልግ ዛሬ አልሰጠናቸው ነገር ነገ እናገኛለን ብለን አናስብ እስላማዊ ማንነታቸው ተጠብቆ እንዲሄድ መሰረታቸውን ዲናቸውን አውቀው እንዲኖሩ ዛሬ ካልሰራንባቸው ዛሬ ካልለፋንባቸው አይተርፉ በእስልምና ታሪክ ውስጥ ትልልቅ ዑለማ في التاريخ ውስጥ መታያቸው በእስልምና ውስጥ በታሪክ ላይ ትልልቅ የሚባሉት እነ ኢማም ቡኻሪ ሲባል ከቁርአን ቀጥሎ ትክክለኛውና ወነተኛው መጽሐፍ የሚባሉት ቡኻሪ የናታቸው ውጤት ቆናቸው ኢማም ሻፊን ስትመለከቱ የናታቸው ውጤት ናቸው ኢማም አቡ ሐኒፋን ኢማም አህመድን ስትመለከቷቸው የናቶቻቸው ውጤቶች ናቸው የቲም ሆነው ነው ወላጆቻቸው ውታ ያሳደጉ ኢማም ቡኻሪ አይናማ እንደነበሩ ታውቃላችሁ በልጅነታቸው ሁለት አይናቸው የጠፋ ሰው ነበር ኢማም ቡኻሪ በእናት ዱዓ ነው አላህ የነገረው ናት ያለቀሱ አላህን እየለመኑ ዱዓ ያደረጉ አንድ ለሊት ላይ ለፈጅር ሶላት ሲቀሰቅሳቸው ህልም አይተው ነብዩ ኢብራሂም አለይሂ ሰላም ላይ ተው ነው ህልም አይተው የልጃቸው አይን እንደተገለጠ የተነገራቸው
ለፈጅር ሲከሰከሱት ያ የጠፋውን ተገልጦ ነው ያገኙት ያን ጊዜ ነበር አላህ አላደረገልኝ ወለታ ይሄን ልጅ ለእስልምና ኻዲ ማድረግ የሰጠዋለሁ ብለው ሀያቱን ለሐዲስ እንዲኖር ያደረጉት ያ ታላቅ ሰው ደግሞ ለዚህ উম্মা ምን ተክለው አለፉ ኢማሙ ሻፊን አስተውሷቸው በልጅነታቸው አባታቸው የሞተው ደሃናት ናት ያሳደገቻቸው ቁርአን ገስታ የቁርአን ቤት አንድ ብር ከፍላ መታስተምርናት አለበረቻቸው ምክንያቱም ማንንም ረዳት የለላ ሴት ናት ግን የኢማሙ ሻፊን ፈጣና ያምራቸውን ፍጥነት ታክስረ ነበር ሸኻቸው ጋር ቁርአን ዲቀሩ ሰጣቸው ልጅ ይፈጣን ነው ባንድ ሁለት አባሉልኝ ለርሶም ከፍለው ገንዘብ የለኝም እርሶ ያቀሩትን ይዞ ግን የርሶን ቦታ እየተካ ሌሎቹን ያስቀራሉታል በዚህ ያስቀቡልኝ ብለው ነው እኮ ያስቀባቸው ኢማሙ ሻፊ ኢማም ማሊክ ኢብኑ አነስ ጋር ቁርአን ለመቅራት ሲሄዱ ምን ይዘው እንደሄዱ ታውቃላችሁ ኢማም ማሊክ ጋር መቅራት የሚቻል አይደለም ሽማግሌ በመሐከል ገብቶ ኢልምን አይሰጡም አሚር መጥቷዛቸው ወይም ደግሞ መመሪያ ወርዶላቸው የነብዩን ሐዲስ አያስተምሩ ምን ያድርግ ነበር የተባሉት ኢማም ማሊክ ጋር ስትሄድ አምሮሁን ስለሚፈትኑ ወጣ ያናፍዘህ ነው የተባሉት ኢማም ማሊክን ወጣ በጭንቅላታቸው ሐፍዘው ነው ደረሳ ለመሆን የሄዱት እኮ ኢማሙ ሻፊ ምን ይዛል ስላቸው ወጣ አልጃለው እርሶ ካፈዙት በላይ በቃል ያፈጁዋለሁ ነው ያላቸው ያህጻልኝ ይሄ ማንነት ዝም ብሎ አልመጣም በወላጆች ጥረት በወላጆች ትጋት በወላጆች ልፋት ኢማም አህመድን ተረስተው ያን ታላቅ ዓሊም ኢማም አህለ ሱና ወልጀማዓ እናትናቸው እኮ ፈጅር ሶላት በልጅነት መስጊድ እየሄውሰዱ በጨለማ በር ላይ ቆመው እየጠበቁ ሰግዶ እስኪወጣ ተርቢያ እየሰጡ ትውልድ እንዲቀርጹ ለማህበረሰብ ኢማም ሆኖ እንዲወጡ የዛ አይነት የጽናት ተምሳሌት የዕልም ባለቤት የነበሩትን ኢማም አህመድን የፈጠሩልን እናቶች የወላጆች ጥረት የወላጆች ትጋት የወላጆች ልፋት ስለልጆቻቸው መጨነቅ ዛሬ ለሚቆሙበት ማንነት ነገ ይዘው ለሚወጡት ቁመና እኛ ነን የኛን ሐቅ የሚጥሱ የኛን ሐቅ የሚያፈርሱ በእኛ ድንበር ላይ የሚያርፉ ልጆች እኛ ነን የምንቀርጸው ያልሰጠናቸው ከየት ያመጡታል እነዚህ ልጆች በእጃቸው ላይ የሰጠናቸው ምቾት እንዲመቻቸው ብለን ያቀረብንላቸው ነገር እነሱን የሚያጠፋ እንጂ የሚያለማ አይደለም አይናቸው የሚያየው ጆሮአቸው የሚሰማው ነገር ፈሳድ ትውልዱን ወደ ሌላ ጎዳና የሚመራ ለዚህ ነው እነዚህ መራኪዞች ሊጠናከሩ እነዚህ መራኪዞች ትኩረት ተሰጥቷቸው ከጎናቸው ልንቆም ልጆቻችንን ሰብር አድርገን በእንደዚህ አይነት መሸቃ ውስጥ አልፈው ነጋቸውን እተሻለ እንዲያደርጉን እናደርግላቸው ይገባል ኢማሙ ሻፊዒና ኢማሙ ሻፊዒን ሲመቱ ሲገርፉ ሰዎች ጨካኝ አርጋቸው አታስቡኝ ነገ ጠንካራ ሆኖ ለኡማ እንዲጠቅም ሪጃል እንደሆነ እንጂ ዛሬ አልመጣሁትም ነበር የሚሉት ለዛ ሁለታቸው ነው ኪታበል ኡም ብለው የናታቸውን ሁለታ ሳይዘነጉ ትልቁ መጽሐፋቸውን በእናታቸው የሰየሙት ኢማሙ ሻፊዒ ረህመቱላህ አለይ ለትውልድ ሁለታ እንዲሻገር ያደረጉላቸው እናት ዛሬ ሰርዋ ነበሩ እነዛ ሰዎች የኡማው ቅርስ ናቸው ምድር ሁሉ ይናፍቃቸዋል ስለነሱ መስማት ይጓጓል ግን ለነሱ ሁለታ ያዋሉላቸው ወላጆች ስለነበሩ ነው ባለቤት ሆኖ ልጆቻቸውን አንድ ርምጃ ተራምደው ነጋቸው እንዲፈጥሩ ያደረጓቸው ቤተሰብ ስለነበራቸው ልጆቻችንን እንመልከታቸው ምን ላይ ነው ያቆምናቸው የት ነው እየወሰድነው ያለነው ምን እንዲሆኑ ነው እየፈለግነው ያለነው ዛሬ መቼም እኛ በምንፈልገው ቁመና ውስጥ ሆኖ ነጋቸው የተሻለ ሆኖ እንዲቆም ከፈለግን መስራት ያለብን ዛሬ ነው ስለዚህ እንደ ወላጅ ሁላችንም ማሰብ እንደ ቤተሰብ ሁላችንም መጨነቅ እንደ ማህበረሰብም ደግሞ እንደዚህ አይነት ተቋሞችን የተሻለ ሆኖ እንዲገነቡ ማድረግ ብቻ በሌሎች በጎር እየተበለጠን ያለንበት ነገር አለ ሁልጊዜ በቁጭት መኖር አይደለም እኛ ሆነን መገኘት ያለብን ቦታ ላይ ለመገኘት እስልምና በታሪኩ እኮ ግለሰቦች ናቸው አቆሙ እስልምና ሀብት ሲባል አቡበከር ናቸው እስልምና ሀብት ሲባል ዑስማን ኢብኑ አፋን ናቸው እስልምና ሀብት ሲባል ጥቂት ግለሰቦች ናቸው አላህ ሀብታቸውን ያፈሩ እስላም እንዳይቸገር እስልምና ባለውለታ ሆኖ ለነጋቸው ራሳቸውን አስቀምጠው ይሄዱ ሁልጊዜ ግን ኢስላም ሲታሰብ ንሶች እንዲታሰቡ እንድንገደድ የተደረገ ካለ ነሱ ኢስላም ማሰብ እንዳይቻል ይሆን ገንዘባቸውን ህይወታቸውን ማንነታቸውን ለኢስላም ሲሉ ሳይሳሱ ሰጥተውታል እኛስ ምን ላይ ነው ማንሳሳው ምን ላይ ነው ማንሳሳው እናቋለን ራሳችን ያለንበት ቁመናና እሱ ስለሚጨ እንደነገ ነጋችንን የተሻለ ለማድረግ አላህ ፊት ላለማፈር ነገ ጧት ምን ይዛችሁ መጣችሁ ብንባል ለትውልዱ ምን አበረከታችሁ ብንባል እንዳናፍር ዛሬ ላይ መስራት የሚገባንን ስራ እንስራ ጊዜ ሲታሰብ ወጣት ስናስብ ሙስአብን እናስባለን ወጣት ስናስብ ሙአዝ ብን ጀበል እናስባለን እንደዚህ ሰዎች ሙአዝ ሲባል ትልቅ ሰው እንዳይመስላችሁ ያ ታሪኩ ሲገነባ ሙአዝ ብን ጀበልን የየመን ሰዎችን እንዲያሰልም ነብዩ ሪሳላ ሸክመው ሲልኩት የ20 አመት ወጣት ነው ሙአዝ ብን ጀበል ረዲየላሁ የ20 አመት ወጣት የመንን ያክል ማህበረሰብ ያን ያክል የነቃና በጣም ትልልቅ ስያሜ የተሰጠው ማህበረሰብ ይለውጣል ብሎ የተላካ ያመጣው ወጣት ነው اول سفير في الاسلام مصعب بن عمير يمدينان سويت لما اسلم
نبيو كمهيدا اتشو وفيت يوستو صلاة سرطو يمدينا وقوصاو اتشن اسلمو عندنا سيد بن معاذ اهلت يمساسلو وطاتو اتشن يكابيلا يقوصا مريو اتشن اسلمو يطبق اتشو يفراس من تانو توطاتنو يمجمرا يسلم النام باسادر مصعب بن عمير وسامة بن زايدن فلسطين مدر الله سيركوت رومن مواجهة بهدر قسيمرتوت نزات على لك صحابات نسعد بن ابي وقاص بن خالد بن وليد بن عمرو بن العاص عينتن بقياده بطور بليدرشيب متاوق سو باللبت يا 17 عام توطات امير ادرج يشو رسول الله انديت نو اسامه بن زيد ينبيون عين مملات يشارو رضي الله عنه كذا كله خيره الخلق يمدر مرت يتبال سبسب وسط طور اندي مرا ايهن طور اسامه انجي مراو من دي بال اسدرغو نبيون يسجدداچو من عين سبنا بينورو نو بمن عينت مسرت بيجنبا نو زاري لو كان رسول الله بيننا نبيو بيني وسط بينور عدلم انكون خيره الناس خالوبت وسط لتقيت سوت امير ادرغو ميشوموت سو يگنيال كماكلاچن يا نبيون عين مملات ميشل صلوات الله عليه وسلم زين بلو يمتا ماننت ايدلم اسبوت كنزه تدنيك ليدر شيب كواليتي كنبراچو سوت صحاباچ اسكي قاوبو درسكو يا رسول الله سعد بن ابي وقاص باللبت عمرو بن العاص خالد بن وليد عمر بن الخطاب باللبت وشان عندي تمر يبالال كون يالو تقاوم كون يانسوت كن فصوم مانياچون بيقاوم كوسانا بلا يهن طور مبرات ميچل سيلم قالو رسول الله صلى الله عليه وسلم حسبتم توطات عند طور لج بسلمنا تاريخ وسط اسامه بن زيد يمراو طور بتشنيا طور لو هيدو دل ادركو عند صحابه سايموتبت بدل يتملسه بتشنيا طور يسقي اسامه بن زيد طور لو ያን ጊዜ ነበር የገባቸው ነብዩ ይሄ ልጅ ለምን ለአሚርነት እንደበረጡ እንዴት እንደዛ አይነት ስብና ያለው ወጣት መፈጠር ተቻለ በምን መጣ እንዴት ተገነባ መለስ ብላችሁት ዛሬ ወንድነቱን የሚጠየፍ ወንድ ሆኖ ሴት መሆንን የሚፈልግ ማህበረሰብ እንድንገረባ እኮ ነው ራባዮቹ የሚያስተላልፉልን ያን ጊዜ እኮ ነው ያመጡት ተፈጥሮን የሚለውጥ በማንነቱ የሚሸማቀቅ ሀውያው የከፈፈው ማንነቱ የከፋው ሰው እንዲፈጠር ሴቷ በራሷ እንዳታ በሴትነቷ እንዳትቆራ በማንነቷ እንዳትጸና እናት እህት ሚስቱና ትውልድን እንዳትቀርጽ ሺባ መሃን እንድትሆን የሚፈልግ ማህበረሰብ እንዲፈጠር እኮ ነው የሚያስተምሩ ለዚህ ነው ልጆቻችንን ለዚህ ማህበረሰብ ነው ትምርት ቤት ብለን ለቀን ዋጋብን ከፍለው ይሄንን አሳሰብ በነሱ ውስጥ እንዲነክስ አድርገን እንዲኖሩ ነው ልጆቻችንን የምንፈጠው ባንወልድስ ለዚህ ግዴታ አማራጭ በዲሉን መፈለግ አለብን አማራጩን መምረጥ አለብን አማራጩ ደግሞ ይሄ ቦታ ነው መራኪዘል እስላሚያዎች የቁርአን ማዕከሎች ትውልድ የሚቀረጽባቸው እስላምን ሩሃቸው አድርጎ የሚኖሩ ትውልድ የሚታነጽበትን ማዕከል ማየት ነው እዚህ ሐላፊነት ደግሞ የኡማው ሐላፊነት ነው ለማንም ማንሰጠው በእኛ ዘመን አቡበከር አይመጡልን በእኛ ዘመን ዑመር አይመጡልን በእኛ ዘመን ኻሊድ ሰላሁዲን አይመጡልን ዘመናቸውን ሰርተው ኖረዋል ታሪክን ቀይረው አልፈዋል ዛሬ የምታዩት ዓለማችን ትልቁ ሀገር ስልጣኔ መናገሻ ከሚባሉት ውስጥ ቱርክ መሐመድ አልፋቲህ የሚባል ወጣት በሃ አንድ አመቱ ነው የከፈታት የነብዩን ሐዲስ ሰምቶ የነብዩን ንቡአ ሰይፍተሁ ሐኒእመ الامر واميرها ونئم الجيش ذلك الجيش የተባለለት ይሄንን የነብዩን ሐዲስ ሰምቶ ቁርአንን حفظه የነብዩን ሐዲስ ተምሮ አምስት ቋንቋውቆ ሊደርሺፕ ተምሮ እቺን ቃልዬ በአምሮ ውስጥና በጭንቅላቱ ያቃጨለ ያ ነብዩ አሚር ያሉት ኒእመ الامر ያሉት ወጣት እኔ ነኝ መሆነው ብሎ 11 ጊዜ ተመክሯል ቆስጠንጢን ያለ መክፈት ከሰይድና ዑስማን ኢብኑ አፋን ጀምሮ ሙአውያ ኢብኑ አቡ ሱፊያን የዚድ ኢብኑ አብዱል መሊክ ኢብኑ መርዋን 3 2 ጊዜ መክሯል 11 ጊዜ መክሯል ማንንም አልተሳካለት ባህር ተሻግሮ ድልን አጎናጽፎ የእስልምናን ባንዲራ መትከል የቻለውና በተክቢራ ቆስጠንጢንያን ቱርክን መክፈት የቻለው ያ 21 አመት ወጣት መሐመድ አልፋቲህ ከአሚር ቤተሰብ ተወልዶ በልጅነቱ 15 አመት ሳይሞላ ቁርአንን حفظه የነብዩን ሐዲስ ተምሮ እቺን የነብዩን ሐዲስ እኔ ነኝ ሁሉን ማደርገው ማን እንደ አይነት ምኞታል ነብዩ ጋር ነገ ጎረቤት መሆን የሚፈልግ የነብዩን ድቡአ ትንቢት ወን ፈጽሞ ከነብዩ ጀርባ ከነብዩ አጠገብ ስሙ እየተጠራ መቆም የሚፈልግ ወጣት ማን ነው ዛሬ ነው ይሄን ምን ፈጠረ ዛሬ ነው ይሄን ምን ገረባው ያን ደግሞ የትም ማናገኘው በየሜዳውና በየሲኒማ ቤቶች ወይ ደግሞ ተርፊህያት ባለባቸው ቦታ አይደለም እንደዚህ አይነት ጎንበስ ብለው የሚቀሩበት መድረሳዎችና የዕልም ማዕከሎችና መሳጅዶች ዑለሞች ስር ማስቀመጥን ብቻ ነው ልጆቻችን ያን ካላደረግን ዑለም ከስረናል ልጆቻችን ከስረዋል ትውልዱም ከስረዋል እስልምና ማደጋ ላይ ወጥቶ አላህ ሱብሃነሁ ወተዓላ እናንተ መስራት ካልቻልን እናንተ ነው ስጋ አዲስ ትውልድ ይተካል ባለቤት ይፈጥራል መተካትን ምን ፈልግ ስቦችና
በእኛ እንዲለወጥብን ምንፈልግ ማህበረሰቦችን ያን ዳይሆን ዛሬ እንስራ ለልጆቻችን እንልፋ ስለ ቁርአን የሚኖሩ ቁርአንን የሚያስቡ ቁርአንን ህይወት መመሪያቸው አድርገው የሚኖሩ ትውልዶች እንፍጠር ዓለም ዛሬ እናንተ በረቀቅነው እስልምናን የከሰረው አቡ ሐሰን ነደው የሚባሉት ዓሊም ከመቶ ዓመት በፊት የጻፉት ማዛ ከስራ ዓለም ቢን ሁጣጣ ለሙስሊሚን የሚመጽሐፍ አላቸው ሙስሊሞች ከመነታቸው በመልቀቃቸው ዓለም ምንኛ ከሰረ ያለው እስልምና አይደለም ለዓለም ተስፋ ተደርጎ የሆነ ማህበረሰብ ዓለምን ማዳን የሚችል ማህበረሰብ እሱ መዳን ሳይችል መዳኛ ሲፈልግ ከመአት የበለቀው ድቀት የለም በስልምግባር በስልምና اخلاق ነበር ዓለም የተስፋፋው ዓለም ሰላም ያገኘው እስልምና ዓለምን በመራበት ዘመን ዙልም ነበር የጠፋው ፈሳድ ነበር ከምድር ላይ እንዲሽሽ የተደረገው አይደለም እናንተ ሌላው ማህበረሰብ ይፈልጋል ይናፍቀዋል ያን አድላን ፍትህ ግን ዛሬ ከተሰራ ዛሬ ካልሰራ ነው እኛ ተጠያቂዎች ነን አላህ ደግሞ የራሱ ባለቤት ያለው ትውልድ ይፈጥራል ነው ማለት ለዛ መርከዞቻችንን ልጆቻችንን በዚህ መሰረትን ገንባቸውን ኮትኩታቸው የሚል መልእክት ነው ማስተላልፈው አረዘምኩኝ ይቅርታ وبالله التوفيق والسلام عليكم ورحمه الله وبركاته